በስመ ኣብ ወወልድ ወመንፈስ ቅዱስ ኣሃዱ ኣምላክ ኣሜን ምህረትና ሰላሙን ፍቅሩንና ረድኤቱን ከሁላችንም ሳያርቅ በያለንበት እቅፍ ድግፍ ኣርጎ ይህችን ቀን ዛሬም ዘመለ ፍስሓ ዕድሜ ለንስሓ ሰጥቶ አምላካችን እየፈቀደልን ኣምላካችን ክብርና ምስጋና ለርሱ ይሁን የቅዱሳን ኣምላክ እሱ መዳን ያለምን ያስገኘችልን ደሞ የሁላችንም መቤት ንጽተ ንጹሓን ቅድስተ ቅዱሳን ምስራቀ ምስራቃት አንዳችም ኖር የሌለባት አዛኝትናቱን መብርሃንም ስሟ የከበር የተመሰገነ ይሁን ልመናዋ ቃል ኪዳኗ ጸሎቷ ምልጃዋ አልተለየንምና ለዛሬ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ፊት መጽሕፍት በተለያየ መልኩ የሚነግሩንን እንዲሁ መከታተላችንን እንቀጥላለን ተስፋ መቁረጥ የኃጢአት ሁሉ መጨረሻ ነው በሚል ርዕሰ ጉዳይ ተነሳንበትን አጠር ያለ መልእክትና በውስጡ ደግሞ ከእሱ ጋር በማስከተልም ደግሞ ሌሎች አጫጭር መልእክቶች በተለይም እንደው እነዚህን ነገሮች ያውቋቸው ኖረዋል በሚል ወደ እናንተ የምናደርሳቸው መልእክቶች ናቸው እግዚአብሔር አምላካችን የምንማማርበትን በልባችን ማሳድሮ ለፍሬ እንዲያደርስልን የምንማጸንበት እንዲያደርግልን ፈቃዱ ይሁንልን ተስፋ መቁረጥ የኃጢአት ሁሉ መጨረሻ ነው የሚለውን ከማየታችን በፊት አንድ ሁለት ነገሮችን ወደ እናንተ እናስቀድም የሙሴ መቃብር ሊቀ ነቢያት ሙሴ ህዝበ እስራኤልን ከፈርዖን አገዛዝ ነጻ ካወጣ በኋላ እንደ እግዚአብሔር ቃል በሞዓብ ምድር ሞተ የኦሪዝ ዘዳግም የመጨረሻ ምዕራፍ የሙሴ መቃብር የት እንደሆነ ማንም እንደማያውቅ ይገልጽልናል እስራኤል ሙሴን በጣም ይፈሩት ነበር ተአምር ሲያደርግ ከእግዚአብሔር ጋር ሲነጋገር ፊቱን እንደ ፀሐይ ሲያበራ ስላዩት አምላክ ነው ብለው እስከ ማመን ደርሰው ነበር እንዲያውም መከራ ሲገጥማቸው እግዚአብሔር ሲቆጣባቸው ወደ አምላክ እጸልይልን ነበር የሚሉት ሊቀ ነቢያት ሙሴ የዋ ስለ ነበር ሀገረ ከነአን ለማየት ወደ ናባው ተራራ በወጣ ጊዜ ሁለተ መላእክት በአረጋውያን ተመስለው መቃብር ሲቆፍሩ ቢያይ ላግዛችው ብሎ መቆፈሪያውን ተቀበላቸው እነርሱም በመጨረሻ ሰውየው ቁመቱ ባንተ ልክ ነውና እስቲ ገብተ ለካልን አሉት እርሱም በየዋህነት ጉድጓድ ውስጥ ገብቶ እንደተኛ እንደ እንቅልፍ አሸልቦት በዚያው አረፈ መላእክትም ቀበሩት እግዚአብሔር የሙሴን መቃብር ከእስራኤል የሰወረበት ምክንያት ነበረው ሙሴን በጣም የወዱትና ያከብሮ ስለነበር ፍቅር ስቧቸው እናመልካለን ብለው በመነሳት በመቃብሩ ስርዓት አምልኮ እንዳይፈጽሙ ለማድረግ ነው የሙሴ መቃብርን የሚመለከተውን ጉዳይ እናውቀው ነበርን ጠቆም ለማድረግ ወደን ነው ጸሪቀ ቀመበለት ሴቶች መነኮሳያት ወይም ወንዶች መነኮሳት በሰበካቸው በየሳምንቱ አርብ አቁማዳቸውን አንግበው መቋሚያቸውን ነጥቀው በየመንደሩ እየዞሩ ስለ ሰንበት እያሉ ይለምናሉ ባለቤቲቱ ድምጻቸውን ስትሰማ በእጇ አልማ የሰለቀችውን ይቅርታ ዱቄት ትሰጣቸዋለች እንዲህ ያደረጉ ሰብስበው ቀዳሜ ለእሁድ አጥቢያ ከጸሎትና ከምህላ ጋር ሲጋግር ሲጋግሩ ሲያነባብሩ ያድሩና እሁድ ማለዳ ከቅዳሴ በፊት የጋገሩትን በእንቅባቸው ተሸክመው ወደ ቤተ ክርስቲያን ያመጣሉ ጸሎተ ቅዳሴው ሲፈጸም የቀደሰው ቄስ ወይም ከአረጋውያን ቅሳ ውስጥ አንዱ መጥቶ በጸሎት ይባርከዋል ይፈትተዋል ምእመናኑ ተራቸውን ይዘው እንደ ተቀመጡ መነኩሲቷ አደግድገው ስለ ሰንበተ ክርስቲያን እያሉ ያድላሉ ምእመናኑም ሰንበት ይስጥልን እግዚአብሔር ይስጥልን እያሉ ተቀብለው ይበላሉ ለሁሉም ይደርሳል በፍቅር በእግዚአብሔር ስም የሚደረግ ነውና ከዚህም ጋር ድሃ ባለጠጋ ሳይባል አንድ ላይ ሆነው የሚሳተፉት ስለሆነ ምእመናኑን የአንድ የክርስቶስ አባል መሆናቸውን የሚያስረዳ ምስጢር አዘል ትምህርት አለው ጸሪቀ መበለት የተባለው ስያሜ ከወንጌል የተወሰደ ነው በማርቆስ ወንጌል ምራፍ 12 ከቁጥር 41 እስከ 44 ያለው ታሪክ ያለው ነው ምሳሌነቱ በወንጌል የተመዘገበችው ያቺ ድሀ መበለት ለእግዚአብሔር ያላትን ፍቅር ለመግለጥ በየዋህ ልቦና ሰብና ሆና ያንኑ ያላትን የመጨረሻ ሀብቷን ድቃቂ ሳንቲም እንደሰጠች ሁሉ መነኮሳያት መነኮሳትም ለምነው ለእግዚአብሔር ፍቅር መግለጫ የሚያቀርቡት ረቂቅ ስስቂጣ ስለሆነ ጸሪቀ መበለት ይባላል ጸሪቅ ስስቂጣ እንጎቻ ማለት ነውና የዚያች መበለት ስጦታ እግዚአብሔር የወደደው እግዚአብሔር የመረጠው ከብዙ መብአ ያስበለጠው መብአ ስለሆነ ይህም በዚያ ተሰይመዋል ይላል እንግዲህ እንደ ፈቃድ እነዚህ ሁለቱን ለጊዜው እንደ መነሻ ካየን ወደ ርዕሰ ጉዳያችን ደግሞ መለስ ብለን ስለ ተስፋ መቁረጥ የሚለውን ለማየት እንሞክር በተለይ ተስፋ መቁረጥ እንደማይገባ በተለያየ መልኩ ቤተ ክርስቲያናችን ታስተምረናለች መጽሐፍ ቅዱስንም አብነት አድርጋ ትነግረናለች ቅዱስ ጴጥሮስም ይህንኑ ሲያጠይቅ በአንደኛ ጴጥሮስ ምራፍ አምስት ላይ ከቁጥር ስድስት ላይ እንዲህ ብሎ ተናግሯል እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሉ በእርሱ ላይ ጣሉት በመጠን ኑሩ ንቁም ጋራችሁ ዲያብሎስ የሚውጣውን ፈልጎን እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሞት በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የሁሉ ጸጋ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል ያጸናችሁማል ያበረታችሁማል ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ድረስ ይሁን አሜን ይላል ስለዚህ ከእግዚአብሔር እጅ በታች የሆነ ሰው ነፍሱንም ህይወቱንም ስጋውንም ለእግዚአብሔር ሁሉ ያስረከበ ሰው በአጠቃላይ ከጭንቀት ይድናል እና የሚያስጨንቀን ሁሉ ለእርሱ መንገር እንደሚገባና እርሱ ስለ እኛ ያስባልና በመጠን ኖረን ዲያብሎስ እንድንቃወመው ከተስፋ መቁረጥ እንድንጠበቅ አምላካችን በተለያየ መልኩ ያስተምረናል እኛ ምንጭ ጠቅሰን ወደ እናንተ የምናደርሰው መልእክት ደግሞ እንዲህ ይላል ቀቢፀ ተስፋ ስለማይገባ ቀቢፀ ተስፋ ተስፋን መቁረጥ የኃጢአት መጨረሻ ነው ማለት ከኃጢአት ሁሉ ቀቢፀ ተስፋ ይጸናል ምክንያቱም የእግዚአብሔርን ማሐሪነትና ይቅርባይነት አስረስቶ አልቦ ሰራኢ ወአልቦ መጋቢ እስከ ማለት ያደርሳልና ነው የያዕቆብ ልጅ ዮሴፍ የእግዚአብሔርን ማሐሪነት ባለ መዘንጋቱ በየሄደበት ሁሉ የእግዚአብሔር ረዴት ተለይቶት ነበር ነገር ግን አንድ ጊዜ ቸርነቱንና ማሐሪነቱን ዘንግቶ በሁለት ዓመት ስራት ተቀጥቶበታል ይኸውም እግዚአብሔር የገለጸለትን ህልም ፈቶ ወይም ተርጉሞ ሲያበቃ የተረጎመለትን ሰው በእስር ቤት መኖሬን ለፈሮን አስታውስልኝ ማለቱ ነው በዚህ ጊዜ በወንድሞቹ እጅ ከመገደል ያዳ ነው የጌታው ሚስት ደፈሬን ብላ ስትከሰው በፍርድ እንዳይገደል አድርጎ እስር ቤት እንዲገባ ያስደረገው በዚያው ወይን ቤትም የእስረኞች አስተዳዳሪ አድርጎ የሾመው እግዚአብሔር መሆኑን ረስቶ ወደ ሹመትህ በመለሰ ጊዜ እኔን ለፈሮን ነግረህ ከዚህ እስር ቤት አውጣኝ ማለቱ ኦሬዘ ፍጥረት ምዕራፍ 4 ቁጥር 14 ከቀቢፀ ተስፋ የተነሳ ስለሆነ በሁለት ዓመት እስራት ለመቀጣት በቃ ስለዚህ እግዚአብሔርን ደስ ለማሰኘት የሚደክሙት ድካም ምን ነው ያልጨመርኩበት ያሰኛል እንጂ ለምን ደከም እኳ አያሰኝም ሰውን ለማስደሰት ብለው የሚደክሙት ድካም ግን ወይኔ ለዚህ ብዬ ነው የደከምኩለት እያሰኘ መጨረሻው ጸጸት ይሆናል ለዚህም ሐዋርያው ቅዱስ ጳውሎስም የእግዚአብሔር ፍቅር በልባችን ተመልቶዋል ብሏል ሮሜ ምዕራፍ 5 5 ዳዊትም እርሱን ያመኑ ሁሉ አይጸጸቱም ብሏል መዝሙር 34 እንዲሁም በእግዚአብሔር ቸርነት መጸጸት የለምም ብሏል ሐዋርያ ቅዱስ ጳውሎስም በሮሜ ምዕራፍ 11 29 እንዲሁም ከዚሁ ጋር በተያያዘም ለእግዚአብሔር ብለው ያዘኑት ሐዘን ለዘላለም ሕይወት ይሆናል ለሰው ብለው ያደረጉት ሐዘን ግን ሞትን ያመጣል ያጸጽታል ተብሎም ተነግሯል በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 እንግዲህ እጅግ በጣም በጣም ባጭሩ ተስፋ መቁረጥ እንደማይገባ እግዚአብሔርን ሰው ተስፋ አድርጎ እንደውም በምልጃና በምስጋና ወደ እግዚአብሔር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ብሎ አምላካችን የነገርን ለዚህ ነውና ሰዎች በጣም በጥቃቅን ነገር ተስፋ እየቆረጡ ሕይወታቸውን እስከ ማጣት እግዚአብሔርን እስከ መርሳት ቅዱሳንን እስከ መዘንጋት የሚያደርስ ነገር አለና አምላካችን መዳን ያለምን አምኖ እናቱን ደጅ ጠንቶ ቅዱሳንን አጋዥ አድርጎ ሰው ማፈር ና መጨነቅ መጠበብ እንደሌለበት በተለያየ መልኩ ትምህርት እናገኝበታለን ይህን በተመለከተ ብዙዎች የሚፈተኑበት ስለሆነ በስፋት በሌላ ጊዜ እንመለስበታለን ሌላው እናውቀው ዘንድ የሚገባን ደግሞ እንዲሁ ሌላ ረዕሰ ጉዳይ ደግሞ አንስተን እነጋገር ሳይጠመቁ ስለሚሞቱ ህጻናት ህፃን አርባ ቀን ሲሞላው ሳይጠመቅ ቢሞት እዳው በእናት በአባቱ ላይ ይሆናል አርባ ቀን ሳይሞላው ቢሞት ግን መላው አካሉ የእናቴ የአባቱ ስጋና ደም ስለሆነ ያልተጠመቀ ተብሎ ኩነኔ የለበትም ይህም ምንም እንኳ 318 ሊቃውንት ቤተ ክርስቲያን ክርስቲያን የደነገጉት ቢሆን መሰረቱ ከሕዝቅኤል ጋር የተያያዘ እንደሆነ እንረዳዋለን ይቅርታ ምንም እንኳ 318ቱ ሊቃውንተ ቤተ ክርስቲያን የደነገጉትም ቢሆን መሠረቱ ከሕዝቅኤል ጋር የተያያዘ እንደሆነ እንረዳዋለን ህዝቅኤል ምን አለ ቢሉ ልጅ አድጎ ራሱን ከቻለ የአባቱን ኃጢአት አይሸከምም ሕፃን ቢሆን ግን በአባቱ ኃጢአት ይቀሰፋል እናት አባት ልጆቻቸውን ሰርተው ቀጥተው ካላሳደጉ የልጆቹ በደል በወላጆች ላይ ይሆናል እንጂ በልጆቹ ላይ አይሆንም ብሏል ህዝቅኤል 18 ከቁጥር 2ስ22 የአካብና የሴዴቅያስ ልጆች በወላጆቻቸው ኃጢአት እንደተቀሰፉ ሕፃናትም ምንም ባይበድሉ በወላጆቻቸው ኃጢአት ይቀሰፋሉ መጽሐፈ ነገስት ሁለተኛ ምዕራፍ 1 ቁጥር 11 ምዕራፍ 25 ቁጥር 5 ሳይጠመቁ የሞቱ የምእመናን ልጆች የት ይገባሉ ቢሉ የአባቶቻቸው እርስት ገነት ስለሆነች ገነት ይገባሉ ልጅ የአባቱን ርስት እንደሚወርስ እላይ እንደተባለው መንግሥተ ሰማያት ለነዚህ ናትና ተብሏልና ማቴዎስ ምዕራፍ 14 19 14 ኃጢአትን ያልሰሩ ሳይጠመቁ የሞቱ የአረማውያን ልጆች ሳ የት ይገባሉ ቢሉ ልጅ አባቱን ርስት እንደሚወርስ ሁሉ የአባቶቻቸው ርስት ወደ ሆነች ጋነ ይገባሉ አንደኛ ቆሮንቶስ ምራፍ 6 ቁጥር 15 እንግዲህ ሳይጠመቁ የሚሞቱ ህጻናት የት ይገባሉ የሚለውን ከብዙ በጥቂቱ በዚህ መልኩ አየን ለዛሬ እንደ አምላካችን ፈቃድ የምንከተለው የምንከታተለው ሌላው መልእክታችን ደግሞ ባስሊዮስ አትዘብዝበኝ የሚል ነው አንድ የንጉሥ ባለሟል የንጉሡን ሴት ልጅ ስትገባ ደረቷን ስትወጣ ባቷን እያየ ፍቅረ ብዕስ አደረበት የሴት ፍቅር አደረበት ይህ ባለሟል በነገሩ ሲጨነቅ በአካባቢ ወዳለው መሰሪ ሲመላለስ ለምን ትመላለሳለህ አለው አይወዱ የጌታዬን ልጅ ወድጄ ተቸግር ያለሁ አለው እስካሁን በነገርከኝ አደርግልህ አልነበረምን አሁንም በል ስመ ክህደትህን አለው ጽፎ ሰጠው ከመቃብር አረሚ ማለትም ሳያምን የሞተ ሰው መቃብር ሄደ ፊትን ወደ ምዕራብ ዙረ ተቀመጥ ከእንግዲህ ወዲህ ስመ እግዚአብሔርን አትጥራ አታማትብ አለው ሄዶ ተቀመጠ ከሰይጣናት አንዱ መጥቶ ስመ ክህደቱን ተቀብሎ እናደርግልሃለን ሂድ አለው ተመልሶ መጣ እንደምን ሆነ መጣ አለው የተደረገልኝ ነገር የለም ያን የሰጠኝን ደብዳቤ አንድ ጥቁር ሰው መጥቶ ተቀበለኝ እኔንም እንዲህ አለኝ እንጂ አለው አይዞ ይደረግልሃል ሂድ አለው ቢሄድ የንጉሱን ልጅ ሰይጣን ፍቅሩን በልቦ ነው አሳድሮባት እንደ ሳት አቃጠላት ዘለሹ ደቂበት አሰኛት ሳታፈር ሳትፈራ ስትግ ነው ስትጋቡ እርሱን አጋቡኝ አለዚያ ታንቄ ሞታለሁ አለች አባቷ ንጉስ ነውና አፈረ ደነገጠ የማትታገስ ሆነች ስትሞት እናያታለን እናያታለን እንዴ ብለው በአደባባይ ወጥተው አጋቡት ብዙ ዘመናትም ኖሩ ኋላ ከተጋቡ በኋላ ቤተክርስቲያን እንይት ስትለው አንቺ ይጂ እኔ በሌላ ጊዜ ሄዳለሁ ይላታል ስጋው ደሙን እንቀበል ስትለውም እኔ በሌላ ጊዜ እቀበላለሁ ሲላት ጠረጠረችና እንዲህ የምትለይ ለምን ነው አለችው ለጊዜው ነገሩን ሰወራት ኋላ ግን በዘበዘበችው ግድ ባለችው ጊዜ እንዲያውን አገኘውሽ መሰለሽ የአባትሽ አገልጋይ ነበርኩኝ እኮ ፈጣሪን ትጄን ያገኘውሽ አላት ደነገጠች ሄዳ ለቅዱስ ባስሊዮስ ነገረችው እርሱም ይዘሹ ነይ ስላላት ይዛው ሄደች ነገሩ እንደምን ነው እስኪ ንገረኝ አለው ከመጀመሪያው እስከ መጨረሻው ነገረው ለትድን ተወዳለህ አለው መዳኔ እውን አይሆን እንደሆነ ነው እንጂ ደግሞም ደብዳቤውን ወስዶታል። ስለታል መመለሱ አይሆን እንደሆነ ነው እንጂ አለው አይዞ እግዚአብሔር መፍቀሬ ንስሐ ነውና ጽና ብሎ ጨለማ ካለበት ቤት አግብቶ በሶስት በሶስት ቀን ምግቡን ይዞ እየሄደ ይጠይቀዋል በሶስተኛው ቀን ሄዶ እንደምን ሆን ካለው ደብዳቤውን እያሳዩ ወዴት ጥለህልት ሄድ ነው እያሉ ይደብደቡኛል መከራ ጸንቶብኛል አለው በስድስተኛው ቀን ሄዶ እንደ ምን ሆነሃል አለው ዛሬ በትሩን ጥቂት ታግሰውኛል አለው በዘጠነኛው ቀን ሄዶ እንደምን ምን ሆንክ አለው ዛሬስ ሊወጡ ከምግቡ አፋፍ ደርሰዋል አለው በአስራ ሁለተኛው ቀን ሄዶ እንደምን ምን ሆንክ አለው ከምግቡ ወጥተዋል አለው በአስራ አምስተኛው ቀን ሄዶ እንደምን ምን ሆንክ አለው ዛሬስ ድምፃቸውን እንጂ አካላቸውን አላየውም ዛሬስ ከነ ድምፃቸውም ጠፋኝ አለው እንዲህ እያለ አርባ ቀን ሲሆኑ ሄዶ እንደ ምን ካለው ካንተ ጋር ሲታገል አንተ ስጥለው ድል ስታደርገው አየው አለው ዛሬ ሲቅር ብለሃል ብሎ ከዚያ አውጥቶ ካህናቱን መነኮሳቱን ሰብስቦ አራት መቶ እግዚኦታ አድርሶ ሳለ ሰይጣን መጥቶ ባስሊዮስ አዘብዝበኝ እረፈኝ ብሎ ሁሉ እያዩት አምጥቶ ያን ደብዳቤ ጣለለት ቅዱስ ባስሊዮስም አንስቶ ካነበበ በኋላ አቃጥሎታል አበው ሰይጣንን ድል እየነሱ ሀጣንን ከእግዚአብሔር ጋር ሲያስታርቁ በዚህም ስራቸው። እልፍ አላፋት መላእክትን ሲያስደስቱ ይኖራሉ እንደ እግዚአብሔር ፈቃድ እንግዲህ ለዛሬ በሌላ ርዕሰ ጉዳይ አየነው ደግሞ ይህንኑ የሚመለከት ነው የመጨረሻው የነፍስና የስጋ ጭውውት ምን እንደሚመስል ካየም በኋላ እግዚአብሔር አምላካችን ልሚ በሌላ ጊዜ ደግሞ በሌላ ርዕስ እንመለሳለን ነፍስና ስጋ ቅዳሜ ማታ ለእሁድ አጥቢያ በቤት ተቀምጠው ሲጨዋወቱ ነፍስ ነገ እሁድ በጠዋት ተነስቼ ለጸሎት ወደ ቤተክርስቲያን አለች ስጋ ደግሞ እኔም መክፈልት ለመብላት አብረሽ ሄዳለሁ አለቻት በማግስቱ እሁድ ጠዋት ነፍስ ለጸሎት ስጋ ለመክፈልት ወደ ቤተ ሄደው እንደ አንድ የሃዲስ መምህር ምን እንበላለን ብላችሁ አታስቡ የማይዘሩ የማይሰበስቡ አዋፍን አብነት አድርገው እነሱ እግዚአብሔር አድርጉ እነሱ እግዚአብሔር ይመግባቸዋል እንጂ አይዘሩም አይሰበስቡም የሚለውን እያነበበ ለምእመናኑ ሲያስተምር ሰምተው በሚመለሱበት ጊዜ ነፍስና ስጋ እየተሟገቱና እየተጨቃጨቁ ወደ ቤታቸው ገቡ መክፈልት ሲሹሉ ሲሹ መቅሰፍት እንደሚባለው ወይግር ወይግር አለማረፍ እንዲያውን የካላሰብኩ ካላሰብኩ ማናስበው ሊያሳድሬ ነው እያለች ስጋ ነፍስን ተወዘግባት ነበር ነፍስ ግን ሁሉንም ከጉዳይ ሳትቆጥረው በየሳምንቱ ወደ ቤተክርስቲያን ስትገሰግስ ስጋም መክፈልትን ለምዳ ተከትላ መሄዷን አላቋረጠችም ነበር አንድ ቀንም ሰባኪው በተለመደው ስብከቱ ስጋዬን የበላ ደሜን የጠጣ ዳግመኛ አይራብም አይጠማም የዘላለም ህይወት አለው የሚለውን ቃል ሲያስተምር ሰምታ ምን በላ እያልኩ እንዳላስብ ከዚህ መብልና መጠጥ ማን በሰጠኝ በማለች አስባ ለንስ አባቷ ነገረቻቸው እሳቸውም እኔን ምንከፋኝ በጣም ደስ ይለኛል አሁንም ባልሽን ጥሪና እሰጣችኋለሁ አሏት ስጋም ከሀሳብ ለመዳን ጓጉታ ነበርና ወዲያው በፍጥነት ባሏን ጠርታ አምታ ከሕይወት መብል በልተው ከህይወት መጠጣጥተው ደስ እያላቸው ወደ ቤታቸው ተመለሱ በዚያች ሌሊት ነፍስ ዘላለማዊ አይሱን ስላገኘች ከስጋ ተለይታ ወደማይቀሩባት አዲስ ዓለም ወደ ገነት ከመላእክት ጋር አድረገች ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። ዮሐንስ ወንጌል ምዕራፍ 4 ቁጥር 13 እንግዲህ ከብዙ በጥቂቱ ለዛሬ በተለያዩ ርዕሰ ጉዳዮች እንዲህ አምላካችን አስተምሮናል መክሮናል የልባችንን መሻት መልካሙን ነገር ሁሉ ከኃጢአት በስተቀር መዳን እንዲፈጽምልን የቸርነቱን ስራ እንዲሰራልን ፈቃዱ ይሁንልን መርሃ ጽድቅ ባህለ ሃይማኖት ከተባለው መጽሐፍና አራት መቶ ሀያ ጥያቄዎችና መልሶቻቸው ከተባለው መጽሐፍ ከሁለቱ አውጣተን